ምዕራፍ አራት ቁጥር 11 ነበርና ማስተምረው በዘመናችን ባሉ ሁኔታዎች ላይ ቤተክርስቲያንን እየከፋፈለ ባለ አካሄድ ላይ ጥያቄ እየፈጠረ ባለ ጉዳይ ላይ ስፔሻሊ በነቢያት አገልግሎት ላይ ጠንከር ያለ ነገር እናገር ነበርና አንድ ወዳጄ ቤተክርስቲያናችን ውስጥ ያለ የሰሜን አሜሪካ ህብረት አስተባባሪ እዚ ቤተክርስቲያን ውስጥም የኤፌሶን መጽሐፍ እየተማራችሁ እንደሆነና የሰማው ነገር በጣም ልቡን ነክቶት አንተ የምትናገረው ነገር ሳንዲያጎም ፓስተር መላኩም እየተናገረው ነውና ባክስቲ ስማው ብሎ ዩቲዩብን ላከልኝና በጣም በጣም እግዚአብሔርን አመሰገንኩ። እግዚአብሔር በብዙ ቦታ ያነቃን ስለሆነ እንድንጠነቀቅ በመጨረሻ ዘመን ሐሰተኞች ነቢያቶች ይመጣሉና ተጠንቀቁ ብሎ ጌታ ደጋግሞ በተናገረው መንፈስ መሰረት መለየት እንድንችል ዑነቱን ተቀብለን ሐሰተኛውን ሐሰት ብለን ማለት እንድንችል የሚረዳንን የበሰለ ትምርት ስትማሩ ሰምቼ በጣም እግዚአብሔርን አመሰገንኩ። እኛ አልጨረስንም ይቀጥላል ያ ክፍል በጣም ሰፊ ነው እየተማርን ያለነው ክፍልና እናንተም በጣም እድለኞች ናችሁ። እግዚአብሔርን አመስግኛለሁ ብዙ ቦታ ይሄ ትምርት እየተሰጠ እንዳለ ሰማውና በጣም ደስ አለኝ። እግዚአብሔር እንደዚህ አይነት መሪዎችን እንደዚህ አይነት ረኞችን እግዚአብሔር ስላበዛ ጌታን እጅግ አርጌ አከብራለሁ። ፓስተር እግዚአብሔር አብስቶ ይባርክ። ገንዬ ጌታ ይባርክሽ ይህንን እድል ስለሰጣችሁኝ እንዳገለግል። እኔ ሁል ጊዜ የበቃው ስለሆንኩ ነው ብዬ አላምንም። እግዚአብሔር ሞገስ ስለሰጠኝ እግዚአብሔር ሁሌ በሄድኩበት ቦታ እድል ሲሰጠኝ ለእግዚአብሔር ነው ክብርን የምሰጠውና ይህንን እድል ማግኘት በጣም በጣም ትልቅ ክብር ነው። በጣም ነው የማመሰግነው። ጌታ ይባርካችሁ። በጣም የምንወዳቸውንና በጣም የምናከብራቸውን ቤተሰብ ነው የላክንላችሁ። ጋሽ ምክረ ዓለም ፀሐይና ልጆቻቸው አማኒም ሊሊም ቤተክርስቲያናችን ውስጥ በጣም የተወደዱ በአስራት ክፍያቸው ደግሞ the topest ናቸው እኛ ቤተክርስቲያን ውስጥና አስራት በጣም ይከፍል ሰው ሲሄድ ፓስተር ቅር ይለዋል ታውቃላችሁ። እና ሲሄዱ በጣም ነው ቅር ያለኝ። ልጃቸው አማኒ እንኳን መባ ከተሰበሰበ በኋላ ቢመጣ ዲያቆናት ቢሮ ያንኳኳና አስራቴን አልሰጠውም ብሎ ለዲያቆናት ሰጥቶ ይሄዳል። እና በጣም ጌታን የሚወዱ ቤተሰቦች ናቸው እኛ ያጣናቸው። በማጣታችን በጣም አዝነናል። ሲሄዱ አብረን አገር ያላመዱኝ ሰዎች ናቸው። ቤተክርስቲያናችን ሽማግሌ ነበር ጋሽ ምክረ ዓለም ፀሐይ ደግሞ በጣም የጸሎት አጋሪ ናት። በጣም ባለራይ ናት። እግዚአብሔር በህልም ብዙ የሚናገራት እህትናትና ብዙ ጊዜ እግዚአብሔር በሷ ተናግሮኛል በብዙ አጽናንቶኛል እዛ ከተማ ከገባው ጀምሮ። በጣም የሚገርማችሁ እነሱ ወደዚህ አገር ሲመጡ ቤታቸውን ሽጠው ነው የመጡትና እነሱ ቤታቸውን ሽጠው ሲመጡ እኔ ደግሞ ቤት ገዝቼ ነበር ሙቭ ለማድረግ እየተዘጋጀው ይያለ የነበራቸው ንብረት ማለት ይቻላል በሙሉ ፍሪጅ ብትሉ ዋሸር ድራየር ቫኪዩም ማረጋ ኤቭሪቲንግ አውር ሰው ነው የመጡት። እንኳን መጡ ለኔ ጠቅመውኛል። እና በእውነት እኔና ቤተሰቤ በጣም እናመሰግናቸው በጣም ምንወዳቸው ምናከብራቸው ሰዎች ናቸው። እግዚአብሔር ጥሩ ቤተሰብ ነው የሰጣችሁ። በእውነት በጣም እድለኞች ናችሁ። ስለነሱ እግዚአብሔርን በጣም አርጌ አመሰግናለሁ። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር ይባርከናል። ዛሬ እግዚአብሔር ይናገረናል። በልቤ እግዚአብሔር ያስቀመጠውን መልእክት ነው ማካፍላችሁ። የፊልጵስዩስን መጽሐፍ አውጥተን ሙሉን ምዕራፍ 2 ብናነበው በጣም ደስ ይለኛል። ጥቂት ሐሳቦችን ነው ማንሳት የምፈልገው እዚህ ክፍል ላይ። ምናቀው ክፍል ነው። በጣም የህይወት ቃል ያለበት በጣም ግሩም ሐሳብ ያለበት ክፍል ነውና አንዳንድ ነገሮችን ለመዳሰስ ሞክራለሁኝ። መጽሐፉን አውጥተን ለእግዚአብሔር ቃል ክብር ካልደከመን ቆመን ሁላችንም ሙሉን ምዕራፍ 2ን ከቁጥር 1 እስከ 30 ድረስ እናነባለን። እንደዚህ ይላል፣ በጌታ በኢየሱስ ክርስቶስ ስም አነባለሁ። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምሕረትና ርኅራኄ ቢሆን፣ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም።
ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና፣ በመጥፎና በጠማማ ትውልድ መካከል ነቀፋ ያለ ነቀፋ የዋሆችም ነውርም የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳ ቢፈስ ደስ ብሎኛል፣ ከሁላችሁም ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ። ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና፣ ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስንም አይደለም። ነገር ግን ልጅ ለአባቱ እንደሚያገለግል ከእኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ። እንግዲህ እንዴት እንደምሆን ባየሁ ጊዜ እርሱን ቶሎ እንድልክ ተስፋ አደርጋለሁ። ራሴ ደግሞ ግን ፈጥኜ እንድመጣ በጌታ ታምኛለሁ። ነገር ግን ወንድሜና ከእኔ ጋር አብሮ ሰራተኛ ወታደርም የሚሆነውን የእናንተ ግን መልእክተኛ የሆነውን የሚያስፈልገኝን የሚያገለግለውን አፍሬዴጡን እንድልክላችሁ በግድ አስባለሁ፣ ሁላችሁን ይናፍቃልና። እንደ ታመመም ስለሰማችሁ ይተክዛል። በእውነት ታሞ ለሞት እንኳ ቀርቦ ነበረና፣ ነገር ግን እግዚአብሔር ማረው፣ ሐዘን በሐዘን ላይ እንዳይጨመርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም። እንግዲህ እንደገና ስታዩት ደስ እንዲላችሁ ለእኔም ሐዘኔ እንዲቃለል በብዙ ፍጥነት እልከዋለሁ። እንግዲህ በሙሉ ደስታ በጌታ ተቀበሉት፣ እርሱን የሚመስሉትንም አክብሯቸው። በእኔ ዘንድ ካላችሁ አገልግሎት እናንተ ስለሌላችሁ የጎደለኝን እንዲፈጽም በነፍሱ ተወራርዶ በጌታ ሥራ የተነሳ እስከ ሞት ቀርቧልና። እንጸልይ። በሰማይ በምድር ከፍ ያልክ የተፈራህና የተመሰገንክ አምላካችን እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም ስለዚህ ክቡር ቃል በጣም አድርገን እናመሰግናለን። ጌታ ሆይ፣ በክርስቶስ የነበረ ሐሳብ በጳውሎስ ውስጥ እንደነበረ፣ በጢሞቴዎስ ውስጥ እንደነበረ፣ በአፍሬዴጦ ውስጥም እንደነበረ ዛሬ ደግሞ በዚህ ጉባኤ በእያንዳንዳችን ሕይወት ውስጥ እንዲሆን እጸልያለሁ። ጌታ ሆይ፣ ተናገረን፣ አስተምረን፣ ምከረን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ፣ ተቀመጡ። የምናገርበትን ርዕስ ያገኘሁት ከአንድ መጽሐፍ ላይ ነው። የተቆረሱ ነፍሶች ይላል የመጽሐፉ ርዕስ። ከዛ በኋላ ያ ሐሳብ በልቤ በጣም ስለፈሰሰ በዚህ ሐሳብ ላይ የሚናገር የመጽሐፍ ቅዱስ ክፍል ሳይ የፊልጵስዩስ መጽሐፍ ምዕራፍ 2 በልቤ በራ። ስለዚህ ዛሬ ከእናንተ ጋር መካፈል የምፈልገው ርዕስ የተቆረሱ ነፍሶች ወይም የሚቆረሱ ነፍሶች ማለት ነው። በ19ኛው ክፍለ ዘመን መጨረሻ ከተነሱ ታላላቅ ሚሽነሪዎች መካከል ዴቪድ ሊቪንግስተን የተባለው በጣም የታወቀው ስኮትላንዳዊው ሚሽነሪ ነው። ይህ ሰው በወጣትነቱ ዘመን ከአፍሪካ አገር ከሚሽን ስራ የተመለሰ አንድ ሰው በአፍሪካ ስላለው የወንጌል አገልግሎት ሲናገር ልቡ በጣም ተነካ። ዴቪድ ሊቪንግስተን
በስኮትላንድ አገር ይያለ ማለት ነው። ከዛ በኋላ ይሄንን ሚሽነሪ የሚናገረው ነገር ሰምቶ እሱ ራሱ ሚሽነሪ ሆኖ ወደ አፍሪካ አገር ለመሄድ ወሰነ። ወደ ሜዲካል ስኩል ገብቶ ህክምና አጠና፣ ዶክተር ሆነ። ከዛ በኋላ ወደ ደቡባዊው የአፍሪካ ክልል ተጉዞ በህክምና ያገለገለ በገጠሪቷ የአፍሪካ ምድር ላይ በመካከለኛውና በደቡብ አፍሪካ ወንጌልን ማቀጣጠል ጀመረ። የለንደን ሚሽን ሶሳይቲ የተባለ ድርጅት ወኪል ሆኖ በዛ በጣም የሚሽን ስራ መስራት ጀመረ። ይህ ሰው በጣም አስደናቂ ሰው ነው። ትዳር መስርቶ ልጆች ከወለደ በኋላ በሚያገለግልበት ቦታ ለጤንነቱ ለቤተሰቡን ጤንነት ትንሽ ከበድ ያለ ስለነበረ ቤተሰቡን ወደ ለንደን መልሶ እሱ በዚው የሚሽን አገልግሎቱ ቀጠለ። በጣም ዋጋ በሚያስከፍል በዛምቢያ ገጠሪቱ ክፍል ውስጥ በጨለማ ላሉ ሰዎች የክርስቶስን ብርሃን እየነገራቸው እየተቆረሰላቸው በሽታቸውን ደግሞ እያከመ ከክርስቶስ ጋር ያገናኛቸው ነበር ሊቪንግስተን። እና እዛ ያለ ብዙ ጊዜ ይታመም ነበር። የወባ በሽታም አግኝቶት ያውቃል። ውስጡም ይደማ ነበር። ናንድ ጊዜ በጣም በሽታው የጠናበት ሲመጣ ይወስደው የነበረው የወባ መከላከያ መድኃኒት ደግሞ ያነሰ ስለመጣ እሱ ያንን መድኃኒት ወስዶ መዳን እንደምችል ያቃል ሐኪም ስለሆነ። ግን እሱ መድኃኒቱን ከተጠቀመ በዛ በናሚቢያ በዛምቢያ ገጠር ውስጥ ያሉ በሽተኞች የመድኃኒት ጥረት ይገጥማቸዋል ብሎ ለነሱ ማሰብ ጀመረና በእግዚአብሔር ፊት ተንበርክኮ ይጸልያል። ይህ ሰው በመካከላቸው ሲኖር በክርስቶስ የነበረ ሐሳብ በሕይወቱ ተገልጦ በጣም የተገረሙበት አስደናቂ ሚሽነሪ ነው። ተንበርክኮ እየጸለየ በታመመው በሽታ በዛው ሞተ። ከገጠሪቱ ዛምቢያ ወደ ሚሽን ሴንተር የዴቪድ ሊቪንግስተንን አስክሬን ለማድረስ ከ30 ቀን በላይ ይወስዳል። ስለዚህ በነሱ ባህል መሰረት የሆድ ቃውን እየከፋፈቱ ኦርጋኖቹን አውጥተው በቅጠል እንዲደርቅ ካደረጉ በኋላ ሬሳውን ይዘው ወደ ሚሽን ሴንተር ለመጓዝ ፈለጉና ሆዱን ቀደው የሰውነቱን ክፍል ኦርጋኖቹን እያወጡ ልቡ ጋር ደረሱ። ልቡን ካወጡ በኋላ ልቡን በእጃቸው ያዙና እንደዚህ አሉ፣ እዚህ ልብ ውስጥ እኛ አለና ይሄንን ልብ አሳልፈን አንሰጣቸውም። በዚሁ በዛምቢያው ገጠር ውስጥ ከአንድ ዛፍ ስር እንቀብረዋለን ብለው የሊቪንግስተንን ልብ አስቀሩ። ወንጌል የገባቸው ሰዎች ለሌሎች ይኖራሉ። የወንጌል እውነት የለወጣቸው ሰዎች የሚቆረሱ ነፍሶች አሏቸው። ዴቪድ ሊቪንግስተን የሚቆረስ ነፍስ ነበረው። ስኮትላንድን ትቶ ወደዚህ ገጠር ያመጣው እዚህ ልብ ውስጥ እኛ ስላለን ነው አሉ። ይህንን ልብ አሳልፈን አንሰጠውም፣ እዚሁ እናስቀረዋለን አሉ። ይህ የሊቪንግስተን ሌጋሲ በስሙ በየአገሩ አፍሪካ ውስጥ በጣም ብዙ በስሙ የተጠሩ ከተሞች አሉ፣ ዩኒቨርሲቲዎች አሉ፣ ኮሌጆች አሉ። አሜሪካ ውስጥ 4 ትምህርት ቤቶች አሉ በስሙ የሚጠሩ። ዩሮፕ ውስጥ ብዙ አሉ። በጣም አስደናቂ ሰው ነው። በ19ኛው ክፍለ ዘመን መጨረሻ እሱን የሚመስል ሰው አልተነሳም እስኪባልለት ድረስ ማለት ነው። በዚህ ምድር የምንኖረው አንድ ጊዜ ብቻ ነው። ሁላችንም አንድ ቀን እንሞታለን። የማይሞት ሰው የለም። እንደው አስደነገጥከን አትበሉኝ እንጂ ምናልባት አንዳንዶቻችሁ የዛሬ 10 ዓመት ይሆናል የምትሞቱት። አንዳንዶቻችሁ የዛሬ 5 ዓመት ሊሆን ይችላል የምትሞቱት። ነገም ሊሆን ይችላል። ስንሞት ግን ትተነው የምናልፈው ሌጋሲ ምንድነው እያደረግን ያለ ነው? በክርስቶስ ከዳንበት ጊዜ ጀምሮ
በጨለማችን ላይ ብርሃን ይብራ ብሎ ከሞት ነጥቆን ካወጣን ጊዜ ጀምሮ ህይወታችን ምን ይመስላል? ለስንት ሰው ተቆርሰናል? ለስንት ሰው ደስታ ኖረናል? ለስንት ሰው ሰላም ኖረናል? ወንድሞቻችን ፈገግ ብለው እንዲውሉ ያደረግነው ስንት ጊዜ ነው? እህቶቻችን ስቀው እንዲገቡ ያደረግናቸው ምን ያህል ጊዜ ነው? ወገኖቼ ሆይ ወንጌል ካልለወጠን ምንም አይለውጠንም። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 2 ላይ የሚጮኸው ጩኸት ስለ ኢየሱስ ሊነግረን ፈልጎ አይደለም። Of course ስለ ኢየሱስም ይናገራል። ግን ሊያሳየን የሚፈልገው ነገር አለ። ምንድን ነው የሚለው? ቁጥር 4 ላይ እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። በጣም ቻሌንጅ የሚያረቃል። ብዙዎቻችን ራስ ወዳዶች ነን። የምንበላው ለራሳችን ነው። የምንሰራው ለራሳችን ነው። የምንኖረው ለራስ ሆዳሞች ነን። ስግብግቦች ነን። የምንቆረስ አይደለንም። ሌሎች ሰዎች ስንት ጊዜ ኖረናል? ወገኖቻችን ደስ ብሏቸው እንዲውሉ ፈገግ ብለው እንዲውሉ ስንት ጊዜ ነው ያደረግነው? ስልኮቻችንን ደውለን አግኝተናቸው ውሃ ጋር ግን ፍቅር ሰጥተናቸው ቀናቸው ብራይት ሆኖ እንዲውል ያደረግነው ስንት ጊዜ ነው? ይልቁንም ስናስለቅሳቸው ነው ይኖርነው። ስናስከፋቸው ነው ይኖርነው። አንድ ጊዜ ስለምትኖር ወንድሜ መልካም ሰው ሆነ እለፍ። ጥሩ ሰው ነበርክ ተብለ እለፍ። ስትሞት ቀብሬ ላይ ሲነገር ይልብህ ይሰው የሚቆረስ ነበር። ለኔ ደስታ ኖሯል። ለኔ ሰላም ኖሯል። ህይወቱን ለኔ አፍስሷል የምትባል ሰው ካልሆንክ ክርስትናን መኖር አልጀመርክም። ወንጌል መቆረስ ነው። ወንጌል ከራስ ይልቅ ለባልንጀራህ ማሰብ ነው። ለባልንጀራህ የሚጠቅመውን ማሰብ ስትጀምር ክርስትናን መኖር ጀምርሃል። እሱን ነው የሚለው ጳውሎስ። ከራስ ይልቅ እስከ መቼ ድረስ ተስገብግበን? እስከ መቼ ድረስ ሰብስበን? ነገ ልንሞት ነገ ትተን ልንሄድ? እስከ መቼ ለኔ ስንኖርን? እስከ መቼ ለኔ ለራሴ ለግሌ ለሆዴ ስንኖርን? ይሄ ዛሬ የተሰበረ ይሁን። ዛሬ በዚህ ቀን የሚቆረሱ ነፍሶች የተለቀቁ ይሁኑ። ለሌሎች የሚቆረሱ ገንዘባችን ገንዘባቸው መሆን ሲጀምር፣ ፍሪጃችን ፍሪጃቸው መሆን ሲጀምር፣ ኪሳችን ኪሳቸው መሆን ሲጀምር፣ ወንድሞቻችን የኛን መጠቀም ሲጀምሩ ወንጌልን ኖርን ማለት ነው። አረ ኢየሱስ ጌታ ነው። የሚቆረስ ነፍስ የሚቆረስ ለባልንጀራ ይሄንን ነው ጳውሎስ ቢለው። ይሄንን ካለ በኋላ እንደው ግራ እንዳይገባቸው በክርስቶስ የነበረ ሐሳብ በእናንተ ዘንድ ይሁን። ክርስቶስ ምንድነው ሐሳቡ? እንዴት ነው የኖረው ክርስቶስ? እንዴት ነው የተመላለሰው ክርስቶስ? በዚህ ምድር ሲኖር እንዴት ነው የወጣው? እንዴት ነው የገባው? እንዴት ነው የኖረው ክርስቶስ? በጣም ይገርማል። ቁጥር 8 ላይ ሄዱና ይሁት ክርስቶስ እንዴት እንደኖረ ደዚህ ይላል። ራሱን ባዶ አደረገ ካለ በኋላ በምስሉም ሃሌሉያ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞትም፣ ይኸውም ለመስቀል ሞት። ለማን ነው የሞተው? ለራሱ አይደለም እኮ ጳውሎስ እያለ ያለው። በክርስቶስ የነበረው ሐሳብ
ክርስቶስ ለሌሎች እንደሞተ ክርስቶስ ለሌሎች እንደተቆረሰ ክርስቶስ ለሌሎች ደሙን እንዳፈሰሰ ለወንድሞች ደምን አፍስስ ነው ያለው። በክርስቶስ የነበረ ሐሳብ እሱ እንደሞተ እስከዛ ድረስ የሚቆረስ ህይወት ይኖር ይያለው። የሚቆረሱ ነፍሶች ያስፈልጉናል። ስልካችንን አንስተን ደስ ይያለን ምን ደውልለት ፈጥኖ ከችሚል ጎማ የተነፈሰ ቢባል ምን ችግር አለ መጣልሃለሁ ሚል የቤት ክራይ መክፈል አቃተኝ ሲል ምን ችግር አለ ከፍልልሃለሁ ሚል ኑሮ ከበደኝ ሲል ምን ችግር አለ ከጎን ቆማለሁ ሚል ወንጌል እሱ ነው። ክርስትና እሱ ነው። ወንድሜ እህቴ መኖር ካለብን የሚቆረሱ ነፍሶች ይዘን እንኑር። ለራሳችን ብቻ መኖር እናቁም እናብቃ። አንድ ጊዜ አንድ ወጣት ናቱ በጣም ታመው ሆስፒታል ይዟቸው ሄደ። አዲስ አበባ ውስጥ ልክ ሆስፒታል እንዳደረሳቸው ለማስገባት እናትየው በጣር ውስጥ ይያሉ 5000 ብር አስይዛሉት። ታያችሁ በእጁ 2000 ብር ነው ያዘው። አመጣለሁ በ2000 ብር እንኳን አስገቡልኝ ይዤ መጣለሁ ሲል ኖ 5000 ብር አመጣሉት። ከዛ ወዲያው ስልኩን አነሳና ጓደኛው ጋር ደወለለት። 5000 ብር ተብያለሁ እጄ ላይ ያለው 2000 ብር ነው 3000 ብር ይዘህ ቶሎ ድረስልኛለሁ በቃ መጣላለሁ በዚህ ሰዓት ውስጥ በፍጥነት ደርስልሃለሁ አለውና ጓደኛው ስልኩን ዘጋ። ቢጠብቀው አይመጣም ባለው ሰዓት አልመጣም። ሰዓት ሲያሄደበት አ በጣም ተናደደና ሲደውል ስልኩ ዝግ ነው። በዚህ ጊዜ በጣም ተበሳጭቶ የስድብና የቁጣ ቴክስት ላከለት። ልክ ቴክስቱን እንደላከ ያለከለከ ጓደኛው ከቻለ ሲመጣ ብድግ አለና ለምን ነው የምታታልልኝ? እመጣለሁ ብለህ አልነበረም ደሞ አሁን በዚህ ሰዓት የምትመጣው ይለዋል። ከዛ ምን አለው አይዞ ኖ ሲደውልልኝ ደግሞ ስልክን ዘግተዋል አለው። ከዛ እንደዚህ ያለው 3000 ብር ስጠይቀኝ በእጄ አልነበረም ግን በጣም ማምነው ጓደኛ ይሰጠኛል ብዬ ተገበ የነበረው ጓደኛ ስጠይቀው የለኝም ሲለኝ የነበረኝ አማራጭ ያስኩትን ሴልፎን መሸጥ ነበር አለው። ስደውል ያጣኸኝ ስልክን ሽጭ ሲም ካርዱ ነው ኪሴ ውስጥ ያለው አለው። ይሄው 3000 ብር አለው። መቆረስ ማለት እሱ ነው። የእውነት መኖር ማለት እሱ ነው። ክርስትና እሱ ነው። ወንጌል እሱ ነው። የሚቆረሱ ነፍሶች ከሌሉ መኖር አልጀመርክም። ክርስትናን ኖርክ የምትባለው ለወንድም ደስታ ስትኖር ነው። ወገኖቼ ደግነት ምንም አይነት ኪሳራ የለውም። ደግ እንሁን። ይሄን ልነግራችሁ ነው የመጣሁት። ጥሩ ሰዎች ሁኑ ልላችሁ ነው የመጣሁት። መልካም ሰዎች ሁኑ። ስማችሁ በጥሩ ይነሳ። ስማችሁ በመልካምነት ይታወቅ። ልባችሁ ልባችን ውስጥ ይግባ። ልቤ ልባችሁ ውስጥ ይግባ። እንያያዝ። ወንጌል ያያይዛል። ወንጌል ያቀራርባል። የክርስቶስ ፍቅር በልባችን ፈሰሰ ይላል። የምንካፈለው ህይወት አንድ ህይወት ነው። የክርስቶስ ህይወት እኔ ውስጥ ያለው የክርስቶስ ህይወት አንተ ውስጥ ገብቶ መልካም ሰው ካላደረገ የጠጣነው መንፈስ ጥያቄ ውስጥ ይገባል። ተመሳሳይ መንፈስ ከጠጣን መልካም ሰዎች ነው የሚያደርገን። ጥሩ ሰዎች ነው የሚያደርገን። በጎ ሰዎች ነው የሚያደርገን። ደግ ሰዎች ነው የሚያደርገን። ስለዚህ በክርስቶስ የነበረው ሐሳብ የተገለጠባቸውን ሌሎች ሰዎች ነግረናል ጳውሎስ እዚህ ክፍል ውስጥ። ክርስቶስ ላይ የነበረው ህይወት ያ ክርስቶስ የተቆረሰው በቆረስ ያ ክርስቶስ የነበረው የሚቆረስ ነፍስ እስከ ሞት ድረስ የሚፈስ ነፍስ የታየባቸው ሰዎች አሉ ይለናል ጳውሎስ። እነዚህ የፊልጵስዩስ ሰዎች ዩኒክ ናቸው። በጣም መጽሐፍ ቅዱስ ውስጥ በጣም የምደነቅባት ቤተክርስቲያን የፊልጵስዩስ ቤተክርስቲያን ነች። ለጳውሎስ ደስታ ይኖረች ጳውሎስን በፍቅር የወደደች እግር እግሩን እየተከተለች እየለመነች ገንዘብ የምትሰጥ ምንድነው የጎደለህ ምትል
በምን ከጎንህ እንቆም እንመተል ልዩ ጸጋ ለክ ጳውሎስ በሁለተኛው የሚሽን ጉዞ ወደ መቄዶንያ መጥቶ በኢሮፕ ለመጀመሪያ ጊዜ ወንጌል ሰብኮ ወደ ኤዥያ ሊሄድ ሲል የእግዚአብሔር መንፈስ ወደ ኢሮፕ ሂድ ብሎት ወደዛ መጥቶ ያንን አስደናቂ ምስራች ነግሯቸው እነ ሊዲያ ህይወታቸው ሲለወጥ የጀመሩት በመቆረስ ነው። የጀመሩት በማካፈል ነው። ቤቴ ካልመጣ ካልበላ አለቀህም በማለት ነው ተጀመረው። ቤተክርስቲያኒቱ ስትጀመር ታሪኳስ ነው። ይቺ ኤዥያውት ሴትዮ በኢሮፕ መታሃር የምትሸጥ ሴትዮ የወንጌል ልቦ ሲገባ የጳውሎስ ትምህርት ህይወቷን ሲለውጥ ክርስትና በራላት። ህይወት በራላት። ከዚህ በኋላ ምን ወረው ለክርስቶስ ነው ቤቴ መምጣት አለባችሁ። ከሷ ቀጥሎ የዳነችው ያቺ ገረዷ ሴት ናት። መተባበር ጀመረች ይላል። ሶስተኛ የዳነው የሆኒ ቤት ዘበኛ ነው። ከተለወጠ በኋላ ቤት ወስዶ ህግ ጥሶ የሮምን መንግስት ሳይፈራ እግራቸውን አጠበ ይላል። እነ ጳውሎስን ማድ አቀረበላቸው ተንከባከባቸው አስተናገዳቸው ይላል። ቸርቿ ስትጀመር በመቆረስ ነው ጀመረችው። ቤተ ክርስቲያኒቱ የተመሰረተችው በመስጠት ነው። በጣም ዩኒክ ቸርች ነች። ጳውሎስ በጣም ስለዚች ቤተ ክርስቲያን አውርቶ አይጠቅም። ተሰሎንቄ ያገለገለ ሁለት ጊዜ ልከውለታል። ከፊልጵስዩስ የሚመጡ ሰዎች የሆነ ነገር ኪሱ ሳይጨምሩለት አይሄዱም። ለሚያገለግልበት ቦታ ስንት ማይል አፍሬዴጦ በኋላ መጣበታል። ሮም በታሰረ ጊዜ መንገድ ላይ ያመመው ሊሞት እየደረሰ ግን ጳውሎስን ሳጣይ አትምጣ ብላ አጥቢያዋ ቤተክርስቲያን ስለላከችው ያንን ሁሉ ማይል አቋርጦ ሮም እስር ቤት መጥቶ ለጳውሎስ ውሃ እየሰጠው ሲበርደው ያሞቀው እየተላላከለት አብሮት ከርሞ ቆይቶ ያመጣለትን ገንዘብ ተቀብሎ ይሄ እኮ አለ ጳውሎስ ልክ መስዋዕት እንደሚቀርብ መስዋዕቱ እየነደደ እየተቀጣጠለ ወደ ሰማይ ሲወጣ እግዚአብሔር እንደሚያሸተው የተወደደ መስዋዕት የሆነ ስጦታ ነው አለ። ያመጣው ስጦታ ይሄን ያህል ዋጋ ከፍለ ይሄን ያህል መንገድ ተጉዘ ይሄን ያህል ማይል አቋርጠ ከሞት ጋር ተጋፍጠ እኔን ለመርዳት ያመጣው መስዋዕት ልዩ መስዋዕት ነው አለ። የተወደደ መስዋዕት ነው አለ። የማዓዛ ሽታ ነው አሮማው ያውዳል አለ። ተቀብሎ ታሞልቻለሁ። ኢየሱስ ጌታ ነው። እነዚህ ሰዎች ህይወታቸው የሚቆረስ ነው። ህይወታቸው ለሌሎች የሚኖር ነው። ለጳውሎስ የኖሩ ናቸው። ስለዚህ ነው ጳውሎስ እናንተ ልብ ውስጥ ያለው በክርስቶስ የነበረ ነው ይላቸዋል። በክርስቶስ የነበረ ነው። ኦ ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ ህይወታችሁ የሚቆረስ ይሁን። ለራስ ከመኖር ወጣችሁ ለሌሎች መኖር ጀምሩ። እሱ ነው ክርስትና። እንሞታለን አንድ ቀን። ሳንዲያጎ ሲኖር እንዴት ነበር? ነቀለልን የምትባል ሰው እንዳትሆን አደራህን። ባትወለድ ይሻላል። አነሳልን አነሳልን። እሱ መርገም ነው። አጣ ነው። ተወሰደብን ተሄደብን ተለየን የምትባል ሰው ሆነ መኖር ማለት ክብር ነው። ጳውሎስ ለነዚህ ሰዎች ስለ ኢየሱስ ክርስቶስ ሲነግራቸው እሱ አምላክ ስለሆነ እሱ ጌታ ስለሆነ ብለው እንደው የሆነ ነገር በልባቸው እንዳይቀመጥ ያሰበ ይመስለኛልና እሱ እንደሆነ ሁሉ እኔም እሆናለሁ ይላቸዋል። ወረድ ስትሉ በጣም የሚገርም ቃል አለ። ቁጥር 17 ላይ ነውና እንደዚህ ይላል። ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ህይወቴ እንኳ ቢፈስ ማካላዳ ፋኖካቲያባ ህይወቴ ምን ቢል ቢፈስ ብሞትላችሁ መስዋዕት ብሆንላችሁ በአገልግሎቱ ላይ ተጨምሮ ለእናንተ እንደዛ እኮ ነው የሚላቸው። ህይወቴ እንኳ ቢፈስ ደስ ብሎኛል። ከሁላችሁም ጋር አብሬ ደስ ብሎኛል። ምን አይነት ህይወት ነበረው ጳውሎስ? የክርስቶስ አይነት ህይወት ነበር። የሚቆረስ ነፍስ ነበረው። ስለሚያገለግለው ህዝብ ስላገለገለው ህዝብ ወደ ኋላ ፊልጵስዩስን ያሰበ ከእስር ቤት በሚልክላቸው ደብዳቤ ገና መጥቶ በአደባባይ ያ ደብዳቤ ሲነበብ
ደብዳቤውን ይዞ የመጣ ሰው ቆሞ ከሮም እስር ቤት ወንድማችን ጳውሎስ የላከው ደብዳቤ ነው አነብላችኋለሁ ብሎ ሲያነብላቸው ልባቸው እንዴት ይቀልጥ ይሆን? ውስጣቸው እንዴት ይቀልጥ ይሆን? ስለ እናንተ መስዋዕት ሆናለሁ። ወገኖቼ ሆይ የሚያስፈልገው ይሄ ነው። መኖር የሚገባን ልክ ጌታ ኢየሱስ ክርስቶስ ሲናገር መንገድ ላይ የወደቀውን ሰው ያ ደጉ ሳምራዊው አንስቶ ቁስሉ ላይ ዘይት አድርጎ አስቀምጦ ባልንጀራዬ ማን ነው ለሚለው ጥያቄ መልስ ሲሰጠው ማለት ነው ለዛ ህግ አዋቂ ወስዶ እንግዳ ማረፊያ ቤት አስገብቶ ገንዘብ ከፍሎ እስክመጣ ድረስ ከዚህ ይጠቀም ከጎደለ ደግሞ ስመጣ ከፍላለሁ ብሎ አስቀመጠው ብሎ የሚለው ነገር amazing ነው በጣም አስደናቂ ነው ምን ማለት እንደሆነ ታቃላችሁ ዛሬ አንድ የተቸገረን ሰው ወስደን holiday in express hotel አስገብተን credit cardአችንን ሰጥተን ይህ ሰው አገግሞ ከዚህ hotel እስኪወጣ ድረስ ገንዘብ ከዚህ card ይወጣ ይጠቀም ብሎ ማለት ነው ኮንቴክስቱ እሱ ነው ካርዱ አልቆ ኦቨርድራፍት ነው ምንድነው የሚባለው ነገር እንኳን ቢመጣ የቀረውን ስመጣ እዘጋዋለሁ ብሎ ማለት ነው። ይሄ ነው ጌታ ያላቸው እሱን ነው። ማን ነው እስቲ መልካም ያደረገው እስቲ ከነዚህ ከሶሱ ካህኑን አንስቶለታል ገሸሽ ብሎ አለፈ አለው እንደገና ደግሞ ሌዋዊውን አንስቶታል ገሸሽ ብሎ አለፈ አለው ይሄ ግን ስትሬንጀር ነው የተናቀ ነው የተገፋ ነው ቦታ የማይሰጠው ነው የወደቀው አይሁዳዊ ነው በያሪኮ መንገድ ላይ ነው የተደበደበው ቆስሏል እርዳታ ይፈልጋል እየተማጸነ ነው ጌታ ምን እንደሚል ታቃላችሁ ባልንጀራ ማን እንደሆነ ማወቅ ከፈለክ ወጣበል መንገድ ላይ ተቸግሮ ያየኸው ሰው እሱ ነው ባልንጀራ ያንተ እርዳታ ያስፈልገው ሰው አንተ እንድታግዘው ሚናፍቅ ሰው ለዛ ሰው ከተቆረስክለት ያ ነው ባልንጀራነት ይለዋል። ይሄ ህይወት አሁን ባነበብነው ክፍል ላይ በጳውሎስ ህይወት ውስጥ ነበር። ጳውሎስ ለሌሎች የሚቆረስ ነፍስ ነበረው። ለሌሎች የሚኖር ነፍስ ነበረው። ባልንጀራችን ወገኖቼ ሆይ የሰው ዘር ሁሉ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ እዛ ክፍል ላይ ሉቃስ 10 ላይ ከዚህ ህግ አዋቂው ጋር ሲነጋገር ትዛዝ ትልቁ ትዛዝ የትኛው ነው ብሎ ነው የጠየቀው ታሪኩን ትዝካላችሁ ትዛዛቱን ሁለት አርጎ አስቀመጠ አንደኛው እግዚአብሔርን ምን ማድረግ ነው መውደድ ነው በቃ በፍጹም ኃይል በፍጹም ነፍስ በፍጹም ሐሳብ ምን አርገው ውደደው ውደደው ሁለተኛው ባልንጀራህን እንደራስህ ውደድ ማቴዎስ ላይ እንደነፍስህ ይለዋል በጣም ከባድ ነው ለራሳችን እንደምናስብ ይህንን ቃል ማቴዎስ ማን ነው ኤፌሶን 5 ላይ ስለ ባልና ሚስት ሲናገር ባሎችን ሚስቶቻችሁን እንደገዛ ስጋችሁ አርጋችሁ ውደዷቸው ይላል ያንን መንፈስ ነው ለባልንጀራችንም እንድንገልጠው የተነገረው ምን ማለት ነው ራሱን የማይወድ እዚህ ቦታ የለም ራሳችሁን ባትወዱ ኖሮ እንደዚህ አምሮባችሁ አትመጡ ዘንጣችሁ መስታወት ፊት ቆማችሁ ፊታችሁን አስተካክላችሁ ሽክ ብላችሁ የመጣችሁት ራሳችሁን ስለምትወዱ ለዚህ ነው ኤፌሶን ላይ ራሱን ምን ያረጋል ይንከባከባል ይላል ራሱን ስለሚወድ ይንከባከባል በዛው ስታንዳርድ ባልንጀራችንን እንድንወድ እንድንቆረስ እንድናግዝ እንድንደግፍ አንድ ጊዜ ምን ሰማው ቄስ ማን ነው አባ ጋ ሄዶ አንድ ወጣት ልጅ አባ ጥቅስ ስጡኝ ቃል ስጡኝ ብሎ ለመናቸው ቃል ፈልጋለሁ ያ አባ ምን አሉት እኔ የምሰጥህን ቃል ካልኖርከው ተመልሰ እንድትመጣ አልፈልግም መኖር ስትጀምር ነው ላይህ ምፈልገው እና እሺ አደርጋለሁ ቃል ግባልኝ ብለውት ቃል ገባላቸው ከዛ ቃል ሰጡት እግዚአብሔር አምላክህን በፍጹም ነፍስህ በፍጹም ኃይልህ በፍጹም ሐሳብህ ውደድ አሉት እሺ አባ ብሎ ተሰናብቷቸው ገዳሙን ለቆ ወጣ
15 አመት ቆይቶ መጣ ሲመጣ አባ አዩትና ደና መጣሉት አው ደና መጣው እሺ ያሉት አባ የሰጡኝን ቃል መኖር ጀምሬያለሁ እግዚአብሔርን አሁን እወደዋለሁ ብሎ አላቸው ከዛ በኋላ ሌላ ቃል ጨምሩልኝ ብሎ ሲጠይቃቸው አሁንም ቃል ግባልኝና ሰጣሃለሁ አሉት ቃል ግባልኝ ይሄንንም ቃል ካልኖርኩት አልመጣም ብለ ቃል ግባልኝ አሉት ቃል ገባላቸው ሁለተኛ ቃል ሲሰጡት ባልንጀራን እንደራስ ወደዳሉት ሄደ ተመልሶ ማልመጣ ለምን እንዳልመጣውቃቸው አቃተው ማለት ወገኖቼ ሆይ በእግዚአብሔር ጸጋ የማይቻል ነገር የለም በእግዚአብሔር ጸጋ ይታያችሁ ሊቪንግስተን ሚያመውን ህመም ኪኒን ወስዶ እንደሚድን ያውቃል ጥቂት ኪኒኖች ናቸው የቀሩት እሱ ከወሰደ ደግሞ በወባ እየተጨነቁ ያሉ ህፃናት አሉ እዛ ዛምቢያ ገጠር ውስጥ ስለዚህ እነዚህ ህፃናት እንዲድኑ ፈልጎ መድኃኒቱን እያወቀ ሐኪሙ ሰው ለነሱ ተወላቸው ለዛ ነው ልቡን አውጥተው እዚህ ልብ ውስጥኛ አለናሉ ተቆርሶልናል አሉ እንደሱ መኖር ጸጋ ይጠይቃል እግዚአብሔር ግን ያንን ጸጋ ይሰጣል ዛሬ በጌታ በኢየሱስም ይሄ ጸጋ ይፍሰስልን ለሌሎች መቆረስ የሚያስችል ጸጋ የአዲስ ኪዳን መሪ እሱ ነው እኮ የአዲስ ኪዳን ህይወት እሱ ነው ለባልንጀሮቻችን ደስታ ስንኖር ሐዋርያው ጳውሎስ ነፍሴ ለናንተ መስዋዕት ትሆናለች ትፈሳለች ትቆረሳለች ሲላቸው አንተ ሐዋርያ ስለሆንክ ነው አንተ አይሁዳዊም ስለሆንክ ነው ብለው እንደው ያስቡ ይሆን ብሎ ያሰበ ይመስለኛል እኔ ብቻ አይደለሁም እንደ ክርስቶስ ይኖራል ጢሞቴዎስ የሚባል ይላቸዋል ወረድ ስትሉ ቁጥር 20 ላይ እንደዚህ ይላል ቁጥር 19 ጀምሮ ላንብብላችሁ ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ለልክላችሁ በጌታ በኢየሱስ ተስፋ አድርጋለሁ ይልና እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና ሁሉ የራሳቸውን ይፈልጋሉ የክርስቶስ ኢየሱስንም አይደለም ይላል ተመልከቱ ይወረደ የመጣው ጳውሎስ ክርስቶስን አሳያቸው እስከ መስቀል ሞት ድረስ ነፍሱ ተቆረሰልን አላቸው የኔም ነፍስ ለእናንተ ትቆረሳለች አላቸው አሁን ደግሞ መጥቶ የጢሞቴዎስም ነፍስ የዚህ ወጣት ነፍስ ያንግ ነው ገና ጢሞቴዎስ በወጣትነቱ ልቡ ያለው ነፍሱ ያለው ውስጡ የታሰረው ከፊልጵስዩስ ሰዎች ጋር ነው ለአቱ በጣም ይናፍቃል because ለናንተ ህይወት ለናንተ ስኬት ለናንተ ኑሮ በቅንነት የሚጨነቅ ሰው ነው ለትና ቀን ጭንቀቱ እናንተ ናችሁ ያስባችኋል ይጨነቅላችኋል ኑሮአችሁን ያስባል ህይወታችሁን ያስባል ብዙዎች እንደሱ አይደሉም እሱ ነው በጣም የተለየ መንፈስ አለው የናንተ ጉዳይ የሚያሳስበው ሰው ነው የናንተ ህይወት የናንተ መውጣት መግባት የሚያስጨንቀው ሰው ነው ሌሎቹ ሆዳሞች ናቸው ስግብግቦች ናቸው የራሳቸውን ማስቡና ጥቅመኞች ናቸው ጥቅም አሳዳጆች ናቸው ቢሰብኩ ለራሳቸው ፈልገው ነው ትንቢት ቢናገሩ ገንዘብ ፈልገው ነው ገንዘብ አስከፍለው ነው ትንቢት የሚነግሩአቸው ለራሳቸው ጥቅም ነው የሚኖሩት ለራሳቸው ነው የሚያረጉት ጢሞቴዎስ ግን እንደሱ አይደለም ጢሞቴዎስ የክርስቶስ ኢየሱስን ብቻ የሚያስብ ነው ልቡ የታሰረው ከክርስቶስ ጋር ነው ነፍሱ የታሰረው ከክርስቶስ ጋር ነው ለናንተ በቅንነት የሚጨነቅ እንደሱ ያለ የለም ይላቸዋል ወንጌልስ ቆሎ ስለገባው ወገኖቼ የሌሎች ሰዎች ስኬት እማያስደስተን ከሆነ ክፉ መንፈስ አግኝቶናል ማለት ነው። የወንድሞቻችን ውጤታማነት ልጆቻቸው
በጣም ጂኒየስ ይሆኑ አይተን ምንቀና ከሆነ ስኮላርሺፕ አግኝተው ያንድ ወንድማችን ልጆች ትልቅ ዩኒቨርሲቲ ውስጥ ሲገቡ አብረናቸው ማናጨበጭብ ከሆነ እንደ አካል እንደ ብልት አንዱ ብልት ሲከብር ሌላው እንደሚከብር ያንዱ ደስታ የኔ ደስታ ካልሆነ አንዱ ኑሮ ሲቀየርለት ቢዝነሱ ሲሳካለት ስራው ሲሳካለት ህይወቱ ሲለወጥለት አይተን እግዚአብሔርን ማንባርክ ከሆነ ያመናል ማለት ነው። ችግር አለ ማለት ነው። ተነቅሎ መውጣት ያለበት መራራ ስራ አለ ማለት ነው። የወንድሞቻችን ስኬት የኛ ስኬት ይሁን። እና ጨብጭብላቸው ለስኬታቸው ድጋፍ እናረክ ከጎናቸው ቆመን ስኬታቸውን እናውጅ መንገዱን እናመቻች እንጂ እንቅፋት እናደርግ እንዳንሆን። በቀንነት መጨነቅ ማለት እሱ ነው ወገኖቼ። ጢሞቴዎስ ስለእናንተ በቀንነት ይጨነቃል። ከእንግሊዝ ሀገር ህንድ ሚሽነሪ ሆኖ ብዙ አመት ሲያገለግል ቆይቶ ህንድ ወደ ሀገሩ ሊመጣ ሲል ለናቱ ደወለላት። አሮጊት እናቱ አለች ለንደን ውስጥ። እየመጣው ነው ማማ ረፍት ላድርግ እየመጣው ነው ወደ ለንደን። በዘመኑ ሴልፎን አልነበረም። በቤት ስልክ ደውሎ እንደሚመጣ ነገራት። የሚገባበትን ሰዓት፣ ባቡር ጣቢያ የሚደርስበትን ሰዓት ሁሉ ነገራት። እናትየው አርጅታለች። ወጣ ልጇን መቀበል አትችልም። ከጎረቤት ጓደኛዋን ጠራቻትና ልጄ ከህንድ አገር ይመጣል ቤትሮ ኢንተርናሽናል ኤርፖርት መጥቶ ከዛ ባቡር ይዞ ባቡር ጣቢያ በዚህ ሰዓት ይገባል። ሄደሽ ልጄን አምጪልኝ አለቻት። እህትየዋ እሺ ምን ችግር አለ ብላ ልትወጣ አለችና ቆይ እኔ እኮ አላቀውም መልኩን አይቼ አላቀው በምን አቀዋለሁ? እዛ ሄትሮ ኤርፖርት ውስጥ ከተሰበሰበ ማን ነው እዛ ባቡር ጣቢያ ከተሰበሰበ ህዝብ መካከል ልጅሽን በምን አቀዋለሁ አለቻት። አሮጊቷ ፈገግ ብላ ልክ እዛ ባቡር ጣቢያ ስትደርሺ ሰው ሲረዳ የምታዩ ሰው ካለ ፎር ሹር እነግርሻለሁ እሱ ልጄ ነው አለቻት። ከዛ እሺ ብላ ይሄንን ቃል ተቀብላ ሄደች። ባቡር ጣቢያ ደረሰች። ቆማ ትጠብቃለች። ታያለች የሚወጣ የሚገባ። አንድ ሰው ግን አንድ አሮጊት ደግፎ ሻንጣ እየጎተተላት እየጎተተላት ሲወጣ አየችና ሄደች። You must be John አለችው። Yes I am አላት። ሀጋረገችው። በጣም ደስ አላት። ወገኖቼ ወይ መታወቃችን ደግነት ሲሆን ደስ ይላል። በቃ የሆነ ሰው ሚረዳ ነው እሱ ሲባል እሱ እኮ ራይድ ለሌለው ራይድ የሚሰጥ ነው ሲባል እሱ እኮ ለቸገረው የሚቆረስ ነው ሲባል ጳውሎስ የሚመሰክርለት ሰው ወጣት ሰው ነው። ጢሞቴዎስ ገና ያንግ ነው። ጢሞቴዎስን የሚስልላቸው ስዕል በክርስቶስ የነበረው ሐሳብ በጢሞቴዎስ ውስጥ አለ። ጥቅመኛ አይደለም። ሌሎቹ አለ ጳውሎስ በጣም ታዝበዋል። እስር ቤት ውስጥ ሆነው ያያቸው ብዙ አገልጋዮች አሉ። ሌሎቹ የራሳቸውን የሚያሳድዱ ናቸው። የራሳቸውን ኑሮ ሊቀይሩ የራሳቸውን ቤት ሊቀይሩ የራሳቸውን ገቢ ሊቀይሩ ስለ ራስ ብቻ የሚኖሩ ናቸው። እሱ ግን ኖ ሐሳቡ ውስጡ ያለው መሻት ናፍቆቱ የክርስቶስ ነው አለ። ዛሬ ይሄንን በረከት አውጅባችኋለሁ። በዚህ ቀን የክርስቶስ ኢየሱስ ሐሳብ በልባችሁ ይግባ። እንደ ጢሞቴዎስ የምትቆረሱ በቅንነት ለሌሎች ደስታ የምትኖሩ ያድርጋችሁ። በቃ እሱ ነው። በቅንነት ለሌሎች መኖር፣ በቅንነት ለሌሎች ደስታ መኖር። ወገኖቼ እግዚአብሔር የሚፈልገው እሱ ነው። እግዚአብሔር ማየት የሚፈልገው እሱ ነው። የሚገርመው ጢሞቴዎስን ሲነግራቸው አሁንም ጳውሎስ የጢሞቴዎስም አላረካቸው ካለ ምክንያቱም እሱ ሃፍ ካስት ነው። በአባቱ ግሪክ በእናቱ አይሁድ ሁለት ዘር አለው ብለው የጢሞቴዎስ ነገር አልዋጥ እንኳን ቢላቸው ክርስቶስን ነገራቸው። ራሱን ገለጠላቸው። አሁን ጢሞቴዎስን አመጣላቸውና እዛ ላይ ማቆም አልፈለገም። የራሳቸውን ሰው አህዛቡን አፍሬዴጦ ይነግራቸዋል።
የመጨረሻውን ቁጥር አንብቡ። ቁጥር 30 ላይ እንደዚህ ይላል፣ በነዘንድ ካላችሁ አገልግሎት እናንተ ስለሌላችሁ የጎደለኝን እንዲፈጽም በነፍሱ ተወራርዶ በጌታ ሥራ የተነሳ እስከ ሞት ምን ብሏል? ቀርቧልና ሁሉም ከሞት ጋር የተያዘ ነው። የሰው መኖር በምድር ሰው ሲኖር ሞትን አይፈልግም። ጳውሎስም በክርስቶስ ያየው ነገር፣ ጢሞቴዎስም በክርስቶስ ያየው፣ አፍሬሪጡም በክርስቶስ የሚያየው ነገር ተመሳሳይ ነው። ለመሞት በነፍሱ ተወራርዶ እስከ ሞት ድረስ ቀርቧል። አሁን የሚያመጣላቸው ሰው አሕዛብ ነው። ከፊልጵስዩስ ከተማ ተነስቶ ብዙ ማይል ተጉዞ ሮም የመጣ ጳውሎስን አገልግለው ብላ ቤተ ክርስቲያን የላከችው ሰው ያስፈልገዋል። የሆነ እርዳታ ቢፈልግ የሆነ ነገር የሚያቀርብለት ሰው ያስፈልገዋል። ገንዘብ አሲዛ የሁለት ዓመት የጳውሎስን ወጪ፣ የእስር ቤት ቆይታውን፣ የተከራየውን ቤት ክፍያ፣ የልብሱን፣ የቀለቡን፣ የኑሮውን በሙሉ ሰብስባ አሸክማ፣ ለዛ እኮ ነው አሽትቶት ነው ይሄ እኮ የተወደደ መስዋዕት ነው ብሎ ያላቸው። ያንን ስጦታ ይዞለት ረጅም መንገድ ተጉዞ መጥቶ አይቶታል። ሲያየው አፍሬዴጦ ልክ እንደ ጳውሎስ ነው፣ ልክ እንደ ጢሞቴዎስ ነው፣ እስከ ሞት ድረስ ለሌሎች የሚኖር ነው። በነፍሱ ተወራርዶ ነው የመጣው። እንደነገርኳችሁ ታሟል መንገድ ላይ። ጳውሎስ ስለኔ ማረው ራራልኝ ብሎ የሚለው ሰው ነው። ያንን አይነት መስዋዕትነት ያስከፈለው የክርስቶስ ህይወት በልቡ ስለሞላ። ወገኖቼ ሆይ እንዴት ደስ የሚሉ ሰዎች ናቸው። ጳውሎስ እኮ ከፍ ብላችሁ ብታነቡ እዚህ ቦታ ላይ ቁጥር 29 ላይ እየተመለሰ ነው። አሁን አፍሬዴጦ ምን ይላቸዋል? እንግዲህ በሙሉ ደስታ በጌታ ምን በሉት? ተቀበሉት። እርሱንም የሚመስሉትን አክብሯቸው። በእኔ ዘንድ ካላችሁ አገልግሎት እናንተ ስለሌላችሁ የጎደለኝን እንዲፈጽም በነፍሱ ተወራርዶ ከጌታ ሥራ የተነሳ እስከ ሞት ድረስ ምን ብሏል? ቀርቧልና። አሁን ከሮም ተነስቶ ወደ ፊልጵስዩስ ጉዞ እያደረገ ያለን ሰው ህይወቱ ማርኮታል። ለጳውሎስ ደስታ ሁለት ዓመት ኖሯል። እስከ ሞት ድረስ ጨክኗል። ምንም አልበገረው። አሁን ጳውሎስ ሲመለስ ለፊልጵስዩስ ቤተ ክርስቲያን ማሳሰቢያ ይነግራቸዋል። እየመጣ ያለው ሰው ተራ ሰው አይደለም። እንዲሁ ዝም ብሎ እንዲገባ አልፈለገም ወደ ፊልጵስዩስ ከተማ። በታላቅ ክብር ተቀበሉት ይላቸዋል። በታላቅ ክብር ተዚላቸዋል። የኢትዮጵያ አትሌቲክስ የኦሎምፒክ ላይ አቴንስ ሄደው እና ኃይሌ ገብረስላሴ ብዙ ወርቅ ያገኘንበት ጊዜ ሲመጡ፣ ወደ ኢትዮጵያ ሲመጡ የኢትዮጵያ ህዝብ ሁሉ ነው የተገለበጠው ስቴዲየም ሊቀበላቸው። እና በክፍት መኪና ላይ ተቀምጠው ህዝብ ይያጀባቸው ህዝቡን እንደዚህ ይያሉ፣ አሮንጋዴ ቢጫ ምንድነው ባንዲራችን ሶስተኛው ከለር ቀይ ለብሰው እጅ ያወዛወዙ መንገድ ላይ ሲሄዱ ክብር ሲሰጣቸው ሲጨበጨብላቸው፣ ጎልድ ይዘው መጥተዋል፣ ብር ይዘው ናስ ይዘው መጥተዋል፣ አሸንፈዋል፣ ሻምፒዮን ናቸው። ይሄ ብቻ አይደለም፣ በየቤተ መንግስቱ አዞሯቸው። በየክልሉ ቤተ መንግስት እየዞሩ ቦታ ተሰጣቸው፣ መሬት ተሰጣቸው፣ ከተማው ላይ ገንዘብ ተሸለሙ። ጳውሎስ እያለ ያለው አፍሬዴጦን ሲመጣ ሻምፒዮን ነው የመጣው። ጎልድ አይደለም፣ ከዛ ያለፈ ነገር አድርጎ ነው የመጣው። በክብር ተቀበሉት። ወጣችሁ ዌልካም በሉት፣ አጅቡት። ተቆርሶ ነው የመጣው። ዋጋ ከፍሎ ነው የመጣው። መስዋዕት ሆኖ ነው የመጣው። ይህንን አይነት ሰው ካገኛችሁ በክብር ነው መቀበል ያለባችሁ ነው የሚላቸው። ወገኖቼ ሆይ
እግዚአብሔር አምላክ ሰዎች አሉት። በዘመናት መካከል እግዚአብሔርን ያስደነቁ፣ እግዚአብሔር የተገረመባቸው፣ እግዚአብሔር የተደነቀባቸው ብዙ ሰዎች አሉ። መልካምነት ጥሩ ነው። አንድ ርዕስ ጥሙ ብትሉኝ ዛሬ ለተናገርኩት መልእክት ጥሩ ሰው ሁኑ ማለት ነው። ጥሩ ሰው እንሁን። በቃ መልእክቱ እሱ ነው። እግዚአብሔር የሚፈልገው ህይወት አለ። በዚህ ምድር ስንኖር አንዴ ነው የምንኖረው፣ እንሞታለን። ባካችሁ እንደሚሞት ሰው ያሰበን እንኖር። ደስ ብሎት ይኖር ወንድማችን። ፕሊዝ አሃጋር ገነው አምሮባለን በለው። ምንድነው የቸገረን በለው። ምን ላርግልን በለው። በልጠን سنገኝ እግዚአብሔር በዛ ደስ ይለዋል። ጌታ በጣም ቻሌንጅ ያደረገኝ ቅርብ ጊዜ ኦገስት መግቢያ ላይ ሚኒሶታ ሄጄ ነበርና ከቤተሰብ ጋራ በአመት አንዴ እንዲ ቫኬሽን እንወጣለን። ለአንድ ሳምንት እዛ ነበር። እንደገባን ሆቴል ቼክኢን አረግንና ራት ለመብላት ደክሞናል። 8 ሰዓት ነው የነዳነው። ከዛ ወጣን ባለቤቴ አራት ልጆቼ እንደገናም የባለቤቴ እናትና አባት 8 ነን። ከዛ አንድ ሬስቶራንት ገባን። ቺሊ የሚባል ሬስቶራንት ገባን። እና ስንገባ ቦታ የሚሰጠን ሰው ጠፋ። እና ቆምን ረጅም ሰዓት። እና ምንድነው ችግሩ አለ። በኋላ ሰው ይመላለሳል። እና ተናገረን ማን ነው ሰርቭ የሚያረጋን ብለን ስንል እኔ ነኝ አለና አንዱ በጣም እየተቆጣ ነው አለና ወስዶን የሆነ ወንበር ሰጠን። ዛውን በርላይ ቁጭ አለን። ሄደ በዛው ጠፋ። ይታያችሁ ደክሞናል ርቦናል ልጆች አሉ። ይመጣል ብለን ብንጠብቀው ቆየ። ከኛ በኋላ የሆኑ ነጮች ገቡና ከጎናችን ተቀበላቸው። የሚጠጣ ነገር ሄዶ አመጣላቸው። ዴ ሰውዬ ምንድነው ችግሩ ዛሬ? እና ሰው ነኝ መናደድ ጀምሬያለሁ። ውስጤ መቆጣት ጀምሮ በኋላ ምንድነው ማን ነው እኛንም ያገለግለን አልኩኝ። መጣ ነኝ አለ። ምን ፈልገውን የሚጠጣ ነገር አዘዝን። ሄዶ መጣ። ምግብም ማዘዝ ነው። ያው በጣም በሚያሳዝን ሁኔታ ነው ትሬት የሚያረገን የነበረውና የመጣ ነው ሰፈር ሬሲስት ያለበት ነው ማለት ነው። ግራ ገባን። እኛ ሬስቶራንት ፈልገን ነተናል። እና በኋላ ላይ ምግቡም ቀርቦ ስንበላ አንድ ጊዜ አልመጣም። እንዴት ነው ራቱ ሊለን ማለት ነው። እዚያ ጋር የተለመደ ነው። ራቱንም ሲያመጣ ለአንዷ ልጅ ያላመጣም ትቶን ይመጣው እና የናቷን ይበላችሁ እና ይታያችሁ ስሜቴ ምን እንደሚሆን የዛን ቀን። እና ሁላችንም ጻጥ ብለን አመስግነን በልተን እዛ ቺሊ ደሞ የሆነች ማሽን አለች ጥሩ ናት። እዛ ማሽን ላይ መክፈል ትችላላችሁ። ማሽኑ ላይ ሂሳብ ለከፍል ስል መጣ ሂሳቡ። ቲፑ ማሽኗ ዞራ ቲፑ 20% ላይ ቆማለች። እኔ ወደኋላ ገፍቻት ገፍቻት 0 ጋር አቋት። ቲፕ ሚሰጥ ላገለገለ ሰርቭ ላረገ ሰው ነው ይሄ ሰው የሰርቭ አላረገንም ብዬ ማለት ነው። ከዛ በኋላ ካርዱን ካስገባው በኋላ ኮሜንት ሚል መጣ እና ዲሳፖይንትድ ሆነናል ጥሩ ሰርቨር አይደለም አላገለገለንም ብዬ ኮሜንት አረኩና ቤት መጣን። ስንወጣ ሁሉም አጉረመረመ። ምን አይነት ቤት ነው? ምናምን ዘረኞች ናቸው። ሰውየው ነጭ ነውና እነዚህ ሰዎች ሬሲስቶች ሳይሆኑ አይቀራይ አጋንንትም ሊሆን ይችላል። ጣላት ሰይጣን ደስታችንን ለማጨንገፍ ይወጣ መንፈስ ይሆናል ይያልኳቸው። ሆቴላችን ተመለሰን ወደ የሮሞቻችን ገባን። እኔና ባለቤቴ ክፍላችን ገብተን ለሊት ፎር አካይ መጸለይ ነበርብኝና ተነስቼ ስንበረከክ ልነግራችሁ አልችልም። የእግዚአብሔር መንፈስ ወደኔ መጣ። መጸለይ ያቃተኝ። ክፉን በክፉ ነው የምትመልሰው። ማልቀስ ጀመርኩ። የእውነት ነው ምላችሁ ጌታ እንዴት እንደተናገረኝ ልቀልጥላችሁ አልችልም። በዛ ለሊት ወጥቼ እዛች ሊሄጄ ፈልጌው አግኝቼው ሀጋርኬው አም ሶሪ ብዬው ገንዘብ ሰጥቼው ቦታ ደስ ባለኝ ስክስክ ብያለቀሱ እግዚአብሔር ሆይ አንድ ነገር ልንገራችሁ። ክፉን በክፉ መመለስ አጋንንታዊ ነው።
ملكامن بملكام مملس سواوي نو ملكام لا درجلت ملكام ما درجل لقابزو ما يقابز لدوللت ما يدول يلا ملكامن بملكام مملس سواوي نو كفون بملكام مملس جن اكزيابي راوي نو إنيا يكزيابير لجوشنن يبران لجوشنن كفون بملكام ماشنن يزنك أن جيت عليك ولت شيء أسرة سبعة سي جمر يتناقرينك على نبرة بلد بلوي نبرة بلد أتاقين لك تعليه وتنور بلو جيت أتعلن جارجونيال أما تون سي جمر شرط تناقري على النجاش مكرسن تويكو بلد أتاقين بلد بلوي نبرة كده الزار ريستوران تجين أنا شو التعوين وجنو شيء هوي باكاتشو بقلينو شاتونو كفون بكفو أتملسو كفون بكفو مملس أغانن تاوينو ونتين نمراجو ملكامن بملكام مملس سواوينو إن يادمو منفساو ينن النبلت النبلت أجو بأونات بلتان النكي لالدولولن بمدول بلتان النكي يالقابزونن بمقابز بلتان النكي يالتأيك أنن بمتأيك بلتأن النك السو من فساوينو السوق زيابي راوينو كأن يسي متى جراهن ست يالو لترال أتبك ألي يالو لترال زيابير إن دنو نورو يمي فلقو هيوات يمي بلتي هيواتنا لك ألي هيواتنا نفسو تشاتشن عندنا جو كني كوراسونا بزو يهونو يكافلو سووج يعني النفس ليلوش ميكافلو የናንተንም ነፍስ ሌሎች ይካፈሉ ያንን ማረክ سنጀምር በክርስቶስ የነበረ ሐሳብ በእኛ ውስጥ መሆን ጀምሯል እንጸልያለን ሃሌሉያ تجد ديك أبسط أشونا بقالو منفس زيابيرن بتانا قروت بزي قداي قدي يالو هم من الكالن سأقان دي ستان جيتان انتايقاو ما قرس فلقال يني نفس لليلوش اندي ترف فلقال لليلوش دستا منور فلقال من الكالن زيابيرن دي ردان جيتان انتايقاو هاللويا يكبر منفس يجيتا منفس بمكاكلاتشنال بكريستوس ينبرو حساب بني زند اندي هون افلقال باولوس مسؤات لمهون لفليبسوس امانيوش يعنين اينت منفس كالو تيموتيوس بكرنت لليلوش ميتشنك هون أفريديت أو بنفسه توراردو لليلوش منور مكنات ميهون كون أني من دزام هون فلقالو متلوك أمين أبرن نتسليال زاري بزيك أن اكزيابير سأقاون اندي ستان كزيك أن جمرو اندي تلانتنا لالا منور آمتو يالك أنو هلتشي عصر سباتن لنش أرسنا تكيت سامنتني كرن ودا عديس آمت لنقبان يمماي فسام ريزولوشن عنا رقم زاري من نارغو ريزولوشن جن ميفصامنا ترو سو مهون فلقالو بلوت جيتان 3 عامت صليالو جيتا هوي ترو سو ارگين بي بالبيته يهن تاوقالچ كنورك لليلوچ لنور بي اغزابير ودزا اندي امطاني اهونم يصليكو نو ابرن انصليست اغزابير هوي ترو سو ارگين بلاچو طيقوت دگ سو ارگين اند دگو سامراوي ملكام سو ارگين بالين جراين اند راسي مودد فلقالو بلوت زاري هيس اگا با يسوس كريستوس ميلقق ابات هوي اصليالو انينا بارياوچ وندوچنا سيتوچ ليجوچ بفيت قومنال كريستنان يا اونتن دننور بچلماچن برهان يبرابله كموت ود هيوت يامطاهن يا بمسقل لاي مسواتنت كفله يا دانكن لراساتشن بچان دان نور راساتشنن بچان دان ناكبر لراس تكن بچان دان وطان دان نغبا
ለባልንጀሮቻችን እንድንኖር ቃል ይናገራል። ዛሬ እኔና ወገኖቼ በፊት ቆመናል። ጸጋን ፈልገን መልካምነትን ፈልገን ጥሩነትን ፈልገን መቆረስን ፈልገን ዛሬ በፊት ቆመናል። በጌታ በኢየሱስ ክርስቶስ ስም ጸልያለሁ የሚቆረሱ ነፍሶች ይብዙልን። በኢየሱስ ክርስቶስም ለኔና ለዚህ ጉባኤ ጸልያለሁ ጌታ ሆይ ህይወታችን የሚቆረስ እንዲሆን የሚቆረስ ለሌሎች የሚተርፍ እንዲሆን ለሌሎች ደስታ የሚሆን እንዲሆን እግዚአብሔር ሆይ ለቤተ ክርስቲያን ደስታ ለፓስተሮች ደስታ ለመሪዎች ደስታ ለወንድሞች ደስታ ለእህቶች ደስታ መኖር እንድንችል በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ዛሬ ይብቃን። በመራራነት የተመላለስንበት ዛሬ ጌታ ሆይ የተቆረጠ ይሁን። ሌሎችን ስናሳዝን ስናስከፋ ስናስቀይም የኖርንበት ህይወት ዛሬ ይብቃ። በጌታ በኢየሱስ ስም ይሄ መራራ ስር ይሄ መርገም ይሄ ቆሻሻ ነገር ዛሬ ከህይወታችን የተነቀለ ይሁን። በጌታ በኢየሱስ ስም የተነቀለ ይሁን። እግዚአብሔር ሆይ አንተ እንድንኖረው የምትፈልገው ህይወት አለ። እኛ ደግሞ ያንን ህይወት መኖር አቆመን በተጻራሪው እየኖርን ነው። ወንድሞቻችንን እየጠላን ወንድሞቻችንን እያሳደድን ውድቀታቸውን እየተመኘን እየኖርን ዛሬ በፊት ንስሐ እንገባለን። ይህ ቀን ጌታ ሆይ የመለወጥ ቀን ይሁንልን። እንደገና የመሰራት ቀን ይሁንልን። በኢየሱስ ስም ጸልያለሁ። ዛሬ እንዳያልፍ ጌታ ሆይ ገለባው ይበላ። በኢየሱስ ስም የተበላ ይሁን ከኔና ከህዝብ ላይ። እግዚአብሔር ሆይ አንተን የማያስከብር ወንድሞቻችንን እንዳንወድ የሚያደርገን ክፉ ይወጋ። በባህር ውስጥ ያለውን ዘንዶ ይገለዋል ተብሎ ቃልህ ተጽፏል። ዛሬ መሞት ያለበት ዘንዶ የተገደለ ይሁን። መራራነትን፣ ጥላቻን፣ ሐሜትን፣ ቅናትን፣ አድመኛነትን በውስጣችን የተከለ በኢየሱስ ስም የተወጋ ይሁን። ይወጋ፣ በኢየሱስ ስም ይወጋ፣ ይወጋ። ከሴቶች ላይ ይወጋ፣ ከወንዶች ላይ ይወጋ። ይነሳ፣ በኢየሱስ ስም አይለፍ። ይህንን ቀን በኢየሱስ ስም እሰብረዋለሁ። ዛሬ የተሰበረ ይሁን። ጥሩነት ይፍሰስ ይፍሰስ፣ መልካምነት ይፍሰስ። ልክ በአሮን ጺም ላይ እንደሚፈስ ዘይት፣ በልብሱም መደረቢያ እንደሚፈስ ሽቶ፣ ዛሬ መልካምነት እንደ ዘይት ይፍሰስ፣ እንደ ሽቶ ይፍሰስ ይፍሰስ። ሴቶች መልካም ይሁኑ፣ ወንዶች መልካም ይሁኑ፣ ወጣቶች መልካም ይሁኑ፣ አባቶች መልካም ይሁኑ። በኢየሱስ ስም ጌታ ሆይ ራዲያ ካፓንዶስ ካፓራባዲያባ እሰብራለሁ። ዛሬ ያልተሰበረን መርገም በጌታ በኢየሱስ ስም እሰብራል። እግዚአብሔር ሆይ እጅህ በራሪቱን እባብ እንደወጋች ዛሬ ያልተወጋ በኢየሱስ ስም የተወጋ ይሁን። በኢየሱስ ስም አስተሳሰብ የተለወጠ ይሁን። አመለካከት የተለወጠ ይሁን። አዲስ ልብ እሰጣችኋለሁ እንደሚል ቃልህ አዲስ ልብ ይገጠምልን። ንጹህ ልብ ጌታው፣ ይሄ ኢኖሰንት የሆነ ልብ፣ መንፈስ ቅዱስን የሚያስደስት ልብ፣ የእግዚአብሔርን መገኘት የሚያመጣ ልብ። ራዲያ ካፓራ ወገኖቼ ሆይ ብዙ ነገር የተያዘባችሁ ሰዎች አላችሁ። ትሰራላችሁ፣ ጓዳችሁ አይሞላም። ትደክማላችሁ፣ ኑሯችሁ አይቀየርም። ቀዳዳ ይበዛባችኋል፣ ኪሳራ ይበዛባችኋል፣ ምሬት አለ ቤታችሁ፣ ትዳራችሁ ሰላም አይደለም። ብዙ ሰዎች አላችሁ። የጌታ መንፈስ ይናገረኛል። እንባ ነው ሁልጊዜ፣ ለቅሶ ነው ሁልጊዜ፣ ክርክር ነው ሁልጊዜ፣ ጭቅጭቅ ነው ሁልጊዜ። ዛሬ ይሄንን መንፈስ ጌታ ወጋው። ዛሬ በኢየሱስ ክርስቶስ ስም ከቤተሰብ ላይ ከትዳር ላይ ከዚህ ህዝብ ላይ ክፉ የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። ለጌታ ንገሩት፣ ባልንጀራዬን እንደ ራሴ መውደድ ጀምራለሁ በሉት። የተያዘባችሁን ዛሬ ጌታ ይለቀዋል። የተማረከባችሁ ዛሬ ይመለሳል። የእግዚአብሔርን ህልውና እየፈለጋችሁ በግል ህይወታችሁ ህልውናው የራቃችሁ አላችሁ። መገኘቱን ትፈልጉታላችሁ፣ መገኘቱ ግን ርቆባችኋል። ድርቀት ነው ውስጣችሁ። ክርስትና ጣዕሙን አጥቷል ከውስጣችሁ።
ይሄ እንደ ወንዝ ሊፈልቅ የሚገባው ደስታ ሊፍለቀለቅ የሚገባው ሐሴት ምስጋናና አምልኮ ተሟጦ ከውስጣችሁ ወጥቷል። ምሬት ነው ይለኛል ጌታ መንፈስ፣ ክፋት ነው ይለኛል፣ ቅናት ነው ይለኛል፣ ምቀኝነት ነው ይለኛል፣ ሐሜት ነው ይለኛል፣ አድመኛነት ነው ይለኛል። ዛሬ በኢየሱስም ይወጋ። ደስታችሁ ዛሬ ይመለስ። ደስታችሁ ዛሬ ይመለስ። ሰላማችሁ ዛሬ ይመለስ። የእግዚአብሔር ህልውና ልክ ሙሴን ሲናገረው በከባድ ደመና መጣልሃለሁ እንዳለው ዛሬ የእግዚአብሔር ደመና በቤታችሁ ይግባ። የእግዚአብሔር ደመና በትዳራችሁ ይግባ። የመገኘቱ የክብሩ ደመና የህልውናው ደመና የሚያረካ የሚያጠግብ ማዲጋዶቫናሳ ጆቻችሁን ከፈርኩ አናግሩት። ጌታ ምርኮን ይመልሳል። ሪዳን ክላዲያና ሳፖራ ባራባሽ ይሰበሩ ክፉ መናፍስቶች ዛሬ በኢየሱስም ይወጉ። ዛሬ በኢየሱስም ይጠረጉ። ዛሬ በኢየሱስም ይጠረጉ። ከአይምሮ ላይ ይጠረጉ። ከስሜት ላይ ይጠረጉ። ከፈቃድ ላይ ይጠረጉ። እግዚአብሔር እንደዚህ ይለኛል። መዘግየት አለ፣ ይዘገይባቸዋል። ጉዳያችሁ ይዘገይባቸዋል። አንዳንድ ሰዎች እዚህ ጉባኤ ውስጥ የመዘግየት መንፈስ ዘገየ፣ ብዙ ነገር ዘገየ። ለምንድን ነው ይሄ ጉዳይ የሚዘገየው የምትሉ ብዙ ናችሁ። በቪዛ ጉዳይ መገናኘት ቢሆን ባል ከሚስት፣ ሚስት ከባል፣ አባት ከልጅ፣ ልጅ ከአባት፣ ቤተዘመድ ከቤተዘመድ ይዘገያል። የኢሚግሬሽን ጉዳይ ይዘገያል። የሆነ የምታስቡት ነገር ይዘገያል። በኢየሱስ ስም ይሰበር የመዘግየት መንፈስ። ወገኖቼ ሆይ የእግዚአብሔር ህልውና፣ የእግዚአብሔር መገኘት፣ የእግዚአብሔር ክብር ከሚያረጋቸው ነገሮች መካከል አንዱ መዘግየትን መስበሩ ነው። ዛሬ መዘግየት የተሰበረ ይሁን። ጉዳያችሁ ይፍጠን። ጉዳይሽ ይፍጠን። የኢሚግሬሽን ጉዳይ፣ የኤምባሲ ጉዳይ፣ የፍርድ ቤት ጉዳይ፣ የተለያየ ጉዳይ፣ ማንኛውም ጉዳይ ራባ ጋዳባሳ ከተባላ ቦራ ኢየሱስ ጌታ ነው። እጆቻችሁን አንስታችሁ ተቀበሉ። ጌታ አሁን እየዳሰሰው ነው፣ እየነካው ነው። ነገርህ እየተሰራ ነው ወንድሜ፣ ነገርሽ እየተሰራ ነው። አምላኬ መዘግየትን ዛሬ ሰበረው፣ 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 ሰበረው። ሃሌሉያ። ጌታ ሆይ ነገሮችን የምታፈጥን አንተ ነህ። አንተ ሁሉን የምትችል ጌታ። ሃሌሉያ። እስቲ ከኔ ጋር እንደዚህ በሉ፣ አባት ሆይ በሉ፣ አመሰግናለሁ ዛሬ ስለተናገርከኝ፣ ቃልህን ስለላክልኝ፣ ድምፅህን ስላሰማኝ። በክርስቶስ የነበረ ሐሳብ በኔ ዘንድ ይሆናል። እንደ ጳውሎስ፣ እንደ ጢሞቴዎስ፣ እንደ አፍሬዲጦ መልካም ሰው ሆናለሁ። የሚቆረስ ነፍስ ይኖረኛል። ለወንድሞቼ ደስታ ኖራለሁ። ለእህቶቼ ደስታ ኖራለሁ። የኔ የሆነ ሁሉ የነሱ ነው። በመልካምነት እታወቃለሁ። በደግነት እታወቃለሁ። በጥሩነት እታወቃለሁ። ሃሌሉያ። መንፈስ ቅዱስ ክብር ላንተ ይሁን። እስቲ ለእግዚአብሔር ክብር ስጡ። ሃሌሉያ።